كندا بسرا ميد فلغاتو كفلاتو يميداكم لليلاتو invitation يميلكلاتو وداي زمد غوادنيا لليلاتو انديوم يمكفلاكم نورواتو باندان حاستنيا كونسلتانسيوج غنزباتو انداي بلا سغات ليلالاتو هولو مرت مفتي سلام سلام انديناتو يا چانالي تكتاتايوج ارشينين كسوتيوب زارين باديس مرجا تغنايتنال بمغبيا اندالكواچو ودا كندا بنصا فيزا نصا يا غوزو تكيت كنصا منوريا غار متاغنيوبت ماننياوم بقو يونسو ابلاي مادرج يميتلبت ادل سيون ከነ ቤተሰቦቻችሁ ከቤተሰቦቻችሁ ጋር መሄድ ምትችሉበት እንዲሁም ምንም አይነት የአይሊቴስ ኤግዛም ኦር ፈተና ስለማይጠይቁ ሁላችሁም አፕላይ እንድታደርጉና እድላችሁን እንድትመኩሩ አብራታታለሁ ለሶቲዩብ ቻናል የመጀመሪያችሁ ከሆነ እለት እለት መለቃቸውን አስተማሪ መረጃዎች እንዲሁም ጠቃሚ መረጃዎች በፍጥነት እንዲደርሳችሁ ሰብስክራይብ በማድረግ ይህ ቪዲዮ ብዙ ሰዎችን መጥቀም እንዲችል ላይክ ሼር ያደረጋችሁ አብራችሁን ቆዩ سلام سلام يا سوتيوب قناه تكتاتايوش تملسن تغنايتنال انغري قدم بمغبيه ينهغركواچون تقما تقموچ كله يمياقربلاچو مكمچاون بكندا يادرغه اجيج بتام بزو يا عالم كفلات يالو سوتچن بدرجيتاچو اغرغلوت بمستت لا يميگنيو انترناشنال ايجنسيوچ ناچو فيس پرسونال سيرفيس يبالالونا بزو گزي يميسروت بكير اسيستانت ويم بانكبكابي يسرا زرفلاي ل 15 عامتات يسرو سيون انديو ماول لا يسرو يالو ناچو ከካናዳ ውጪ ያሉ ለስራ ብቁ የሆኑ ሰዎችን ወደ ካናዳ በመምጣት ስራ እንዲሰሩና ለካናዳ መንግስት ታክስ ሆነ ግብር እንዲከፍሉ ያደርጋሉ። እነዚህ ዌብሳይቶች ላይ የመጣችሁ መመዝገብና ያላችሁን ዶክመንት አፕላይ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንግዲህ ስክሪን ላይ እንደምታዩት ዌብሳይታቸው ይሄንን ይመስላል። ፌስ ፐርሰናል ሰርቪስ ይባላል። ወደ ታች እንመጣለን። ሲጋ በጣም ብዙ ዲስክሪፕሽኖች አሉ። እነዚህን አንብባቸው። እዚህ ፍለፊት እንደምታዩት እንግዲህ የ15 አመት ኤክስፒሪየንስ እንዳላቸው የተለያዩ ስራዎች እንደሚሰሩ ይነግራሉና አብዛኛውን ግን ቀደም እንደነገርኳቸው አትክሮት ሰጥተው የሚሰሩት እንክብካቤ ስራ ዘርፍ ወይም ነርሲንግ ወይ እንደዛ አይነት ጤና ላይ ነው የሚሰሩትና በዛ የመስራት ብቃት ያላችሁ ስራ ልምድ ያላችሁ ሰዎች እዚ ዌብሳይት ላይ መጣችሁ አፕላይ እንድታደርጉ አበረታታለሁ ማለት ነውና የዚህን ዌብሳይት ሊንኩን የኮመንት የመጀመሪያ ሴክሽን ቦታ ላይ ፒን አድርጌ ስለማስቀምጥ ከዛ ጋር ነግታችሁ ማየት ትችላላችሁ Service for caregivers in Canada ilalna wadatachin metallen teamwork opportunity ochallu industrial exportochum allu ndezaw betam descriptionoch silallu nezin mambab yitabekbachual lemisale eziga sile companyu inagrachual detail mawok kefelagachu sile companyu yen mambab tchilallachu translate iyaregachu aliam direct ndiyu mambab tchilallachu na enya qatta apply madregun sile hone wadaza nidalen መጀመሪያ የምታደርጉት ምንድነው እዚ ሰርቪስ የምትለው ኦፕሽን ላይ ድንገት ከራቃችሁ ዙም ላድርግላችሁና ሰርቪስ የምትለውን ኦፕሽን አንዴ ቀስቷን ወደ ታች ስትነኩ እዚ ጋር ብዙ ኦፕሽኖች ይከፈትላችኋል ለምሳሌ ኤምፕሎየር ይላል ወርከር ይላል ኤችአር ሰርቪስ እነዚህ ኤችአር ሰርቪስ የሚባሉት ውስጥ ያሉ በተለይ እነዚህ ሐላፊነት ቦታ ላይ ያሉ ሰዎችን ማናገር ከፈለጋችሁ ሰርቪስ ማግኘት ከፈለጋችሁ እነሱን ኮንታክት የምታደርጉበት ቦታ ነውና እንግዲህ ያው ስራዎችን ከፈለጋችሁ ደግሞ ወርክ የሚለው ቦታ ላይ እንደዚህ ያስቀምጣችሁ ወደ ጎን ስትመጡ ሁለት ይከፈትላችኋል አንደኛው ምንድነው ካናዳ ውስጥ ለሚኖሩ ሰዎች ነው ሁለተኛው ደግሞ አውትሳይድ ኦፍ ካናዳ ይላል ከካናዳ ውጪ ያሉ ሰዎች አፕላይ የሚያደርጉበት ቦታ ስለሆነ እሱን አንዴ ተነካላችሁ ዘን ሪዳይሬክት ያረግና ወደዚህ ያመጣችኋል ማለት ነው እዚህ ጋር ኤዮ ኬር ጊቨርስ አውትሳይድ ኦፍ ካናዳ ይላልና ከካናዳ ውጪ ያሉ ሰዎች አፕላይ የሚያደርጉበት ኦፕሽን ይመጣላቸዋል ማለት ነውና እዚህ ጋር ቀድም የነገርኳችሁ እንዳለ ዲስክሪፕሽን ያስቀምጥላቸዋል እኔ ተናግሬ ያለው ቀድም ወደታችን መጣለን በተለይ ስኪል ያላችሁ እና አቢሊቲ እነዚህን የመሳሰሉ ነገሮች ያላችሁ ሰዎች እዚህ ስራ ላይ መታችሁ አፕላይ እንድታደርጉ ትበረታታላችሁ የመጀመሪያው እንዴት ነው አፕላይ የምታደርጉት እንዴት ነው ሂደቱን እሱን ለመንገር አፕሊኬሽን ፎርም አለ መጀመሪያ አፕላይ የምታደርጉበት ፎርም አለ ማለት ነው የመጀመሪያው እሱ ነው በመቀጠል ደግሞ እናንተ አፕላይ ካደረጋችሁ በኋላ አሰስመንት አለ የና እናንተ አፕላይ ያደረጋችሁትን ባክግራውንድ ስኪል ሆነ እነዚህ ኳሊፊኬሽኖችን የናንተን ሂስትሪ የመሳሰሉ ኢንፎርሜሽኖችን ሚገመገምበት ቦታ ነው ማለት ነው ከዛም በመቀጠል እድለኞች ሆናችሁ ከተሳካላችሁ ኢንተርቪው ይኖራል ማለት ነው ለኢንተርቪው ትጠራላችሁ ከዛ በኋላ ያለውን እናንተና እናንተን የመረጣችሁ ካምፓኒ ከነሱ ጋር ተነጋግራችሁ የምትወስኑት ይሆናል ማለት ነው መጀመሪያ ምናረገው ምንድነው ወደ ታች እንመጣለን ያው ብዙ እንትኖች አሉ እዚህ ጋር ዲስክሪፕሽኖች አሉ ቀደም እንደነገርኳችሁ
ቤኔፊቶች እዚህ የስራ ቫካንሲ ላይ ወይም እነዚህ እንደነዚህ ያሉ የስራ ኦፖርቹኒቲዎች ላይ እናንተ አፕላይ አድርጋችሁ ቢሳካላችሁ የምታገኙቸውን የተለያዩ ጥቅማ ጥቅሞች ነው እዚህ ጋር ከታች ዘርዝሮም ያስቀምጥላችሁና እኛ ግን ያ አፕላይ ለማድረግ እስከሆነ ድረስ አፕሊኬሽን ፎርም የሚለውን አንዴ ተነካላችሁ ሪዳይሬክት ያደረገ ነው ወደዚህ ያመጣቸዋል የመጀመሪያው ያ ፐርሰናል ኢንፎርሜሽን የምትሞሉበት ቦታ ነው ቀደም ነግሬያችሁ ነበር እዚህ ጋር ምንድነው አፕሊኬሽን ፎርም የመጀመሪያው ፐርሰናል ኢንፎርሜሽን ነው ትመጣላችሁ እዚህ ጋር ምታስገቡት እንግዲህ ፈርስት ሚድል እና ላስት ኔማችሁን ታስገባላችሁ ለምሳሌ የመጀመሪያው ላይ ሶብል ሁለተኛው ላይ ቲዩብ እናንተ በስራ ጻፉ ቻናል እንደዚህ አርጌ ልጻፍ ከዛም በመቀጠል እዚህ ጋር ስትወለዱ የነበረው ላስት ኔም በቃ ከውልደት ጀምሮ የነበረው ላስት ኔማችሁ ነው የምታስገቡት ማለት ነው እዚህ ጋር ተመጡና ያው ያያት ስም ነው እየጠየቀ ያለው እነሱ ጋር ላስት ኔም ማለት እኛ ጋር ያያት ስም ነው በመቀጠል ወረታች ተመጣላችሁ ጾታ ተጠየቃላችሁ እዚህ ጋር እሺ ከዛን ሲቲዝን ወይም ናሽናሊቲ ተጠየቃላችሁ ኢትዮጵያ ውስጥ ሆናችሁ ኢትዮጵያ ይሄን ፎርም የሚሞላው ሰው ኢትዮጵያ ውስጥ ቢኖር ብዬ ነው የሞላ ያለውትና ኢትዮጵያ ላለው ወደታች ስንመጣ እዚህ ጋር ምን ይላችኋል ፕሊስ አፕሎድ ኤ ፎቶ ኦፍ ዩርሰልፍ ይላል የናንተን ፎቶ አስገቡ ነው የሚሏችሁ ያው ዲቪ ሳይዝ እንደዛ ነው የምትነሱት ግን ስለ ፎቶዋችሁ እዚህ ጋር በጣም የሚናገሩ ነገሮች አሉ የሚናገሩ ክሊር የሆነ ሚታይ ያልደበዘዘ ማለት ነውና እነዚህ እዚህ ጋር የሚቀመጡትን አማሟላት ግዴታ ይጠበቅባችኋል ወደታች ተመጣላችሁ ቹዝ ፋይል የሚለው ነክታችሁ ማስገባት ይጠበቅባችኋል ዘን እዚህ ጋር መጣችሁ ኢሜል ታስገባላችሁ ራሱን ኢሜል መለሳችሁ ኮንፊርም አርጋችሁ እዚህ ጋር ታስገባላችሁ ስልክ ቁጥራችሁን ታስገባላችሁ እዚህ ጋር ሪፈር ምናምን የሚሉት ግዴታ አይመስለኝም እነዚህ ሁለቱን ትዘላላችሁ ከዛ ዴት ኦፍ በርዛችሁን ታስገባላችሁ ወር የተወለዳችሁበትን ወር ማለት ነው እንደዚህ አርጋችሁ ዓመተ ምህረት እንደዚህ ትመርጡና ለምሳሌ እንደ ፈረንጆቹ ነው የምትሞሉት ይሄን እንደዚህ አርጋችሁ ከሞላችሁ በኋላ እዚህ ጋር አግብታችኋል ወይስ አላገባችሁን ያላገባችሁም የሚለውን ነው የሚጠይቋችሁ ለምሳሌ ይሄን ትነኩና ካገባችሁ ሜሪድ የሚለው ላይ ትመርጣላችሁ ከዛን መች ነው ያገባችሁት ወሩን ዓመተ ምህረቱን ይጠይቃችኋል ካላገባችሁ ያው ሲንግል ትላላችሁ ማለት ነው ወደታች ስንመጣ ደግሞ do you have a children ይላችኋል ልጆች አሏችሁ ወይ yes ካላችሁ ዝርዝር ይጠይቋችኋል ማለት ነው ለምሳሌ gender of child ይላል ይሄ ማለት የጾታ ይጠይቋችኋል ለምሳሌ ወንድ ልጅ ካላችሁ male ትሉና እድሜው መች እንደተወለደ ነው እዚህ ጋር የምታስገቡት እሱን ካስገባችሁ በኋላ ይሄ ለአንድ ልጅ ነው እዚህ ጋር የተቀመጠው ሌላ ልጅ ካላችሁ ደግሞ ምን ታረጋላችሁ እዚህ ጋር አድ የሚለው ነክታችሁ መጨመር ይችላልላችሁ ማለት ነው በዚህ መንገድ እንትን ማድረግ ይችላልላችሁ ኖርማል ነው ይሄ ለዝላለው እንደዚህ አድርጌ ልለፈው ኖ ብዬ ልለፈው የለኝም እሺ በመቀጠል እዚህ ጋር ድራይቪንግ ላይሰንስ ነው የሚጠይቃችሁ ካላችሁ የስ በሉ ከሌላችሁ ነው ከዛን እዚህ ጋር ከዚህ በፊት የወንጀል ሪከርድ አለባችሁ ወይ ክሪሚናል ሪከርድ ነው የሚላችሁ ካላችሁ የስ ከሌላችሁ ነው ብዙ ጊዜ ካላችሁ ግን አይቀበሏችሁ ያላችሁ ሰዎች ኖሮባችሁ ደግሞ አፕላይ የምታደርጉ ሰዎች ካላችሁ ሪከርድ ስለአለባችሁ ላይሳካላችሁ ይችላል እሱን ቀድሜ ልነግራችሁ ፈልጋለሁ እና have you ever have been arrested እሺ እኛውን ነው ትላላችሁ ከዛ ኔክስት ብላችሁ በሚቀጥለው ፓርት ላይ እንገናኛለን ሪዳይሬክት አርጎ ወደዚህ አመጣቻለሁ ሁለተኛው እንግዲህ የናንተን የትምህርት ዶክመንት የምታስገቡበት ቦታ ነው ማለት ነው እዚህ ጋር are you a college graduate graduate አድርጋችኋል ወይ ይሏችኋል ካደረጋችሁ yes ትሉና ኢንፎርሜሽን ታስገባላችሁ ከግራጁዌት ካላደረጋችሁ no ያው ብዙ ጊዜ እየጠይቃችሁ ያላችሁት የልምድ ይጠይቋችኋል እንደዛና ያላችሁ ነገሮች ኢንፎርሜሽኖች እዚህ ጋር ታስገባላችሁ ከዛም በመቀጠል እዚህ እንግዲህ ምን ያህል አመት ነው ፕሮግራም የወሰዳችሁ ተብላችሁ ጠይቃላችሁ ለምሳሌ 3 4 እንደዛ ከሆነ ኦኬ ኖርማል እንደዚህ አርጋችሁ ትሞላላችሁ የቆያችሁበትን ከዛ በኋላ ፊልድ ኦፍ ስተዲ ነው የሚጠይቋችሁ ፊልዳችሁን እዚህ ጋር ታስገባላችሁ በመቀጠል እዚህ ጋር ምን ይላችኋል how many college credit do you have ይላችኋል እዚህ ጋር እንግዲህ ምን ያህል ክሬዲት አላችሁ በኮሌጃችሁ ላይ ነው ብለው የሚጠይቁት ያላችሁን እዚህ ጋር ታስገባላችሁ በመቀጠል are you licensed በነርሲንግ ላይሰንስ አላችሁ ወይ እንግዲህ ነርሲንግ ላይ አብዛኛው ላይሰንስ ያላችሁ ስለሆናችሁ የስ በሉት ከሌላችሁ እንግዲህ አይቀበሏችሁ ከዛን 6 ወር እነዚህ በኬር ጊቨር ፕሮግራም ሰልጥናችኋል ወይ ወይስ አላችሁ ነው ይኖራችኋል ብዬ ተስፋ አረጋለሁ የስ በሉ
ከዛን እነዚህን ፎርሞች ከሞላችሁ በኋላ ኔክስት ትላላችሁ ማለት ነው። በመቀጠል work experience ነው የሚጠይቁት የስራ ልምድ ማለት ነውና የመጀመሪያው ላይ ምንድነው ስራ ማለት እነዚህ helper ላይ የሰራችሁ ከሆነ እነዛን መቼ ምን ያህል አመት እንደሰራችሁ check up መጻፍ ትችላላችሁ ያላችሁን experience አመት ከዛ በኋላ ኤን ከሞላችሁ በኋላ ወደዚህ ተመጣላችሁ እዚህ ጋር የተለያዩ ጥያቄዎች አሉ እናንተን የሚመለከታችሁን ጥያቄ ግዴታ መሙላት ስላለባችሁ የሞላችሁ ትሄዳላችሁ ማለት ነው እናንተ ያነበባችሁ እነዚህን ትሞላላችሁ በመቀጠል ያው ኖርማል የሞላችሁ የራሳችሁን ኢንፎርሜሽን እየከታችሁ ትሄዳላችሁ ማለት ነው እኔ የሞላው ፈጠን ፈጠን ብዬ አልፋለሁ ከዛን ወደ ታች ተመጣላችሁ እዚህ ጋርም እናንተን እያያችሁ መምረጥ ትችላላችሁ ማለት ነው ከፈለጋችሁ የፈለጋችሁትን እየነካችሁ መሄድ ትችላላችሁ እናንተን የሚመለከታችሁን እነዚህን ቲክ ታደርጋላችሁ እናንተን የሚመለከተውን ብቻ ቲክ ታደርጋላችሁ በጥያቄው መሰረት ማለት ነውና ከዛ በኋላ please explain your current task below ይላል እዚህ ጋር እንግዲህ current የእናንተን እዚህ ጋር በመረጣችሁት ጉዳይ ትጽፋላችሁ ማለት ነውና ኖርማል ላይ እንደዚህ አርጌ ለለፈው ከዛን መጨረሻ ላይ የሚላችሁ ምንድነው ከሀገራችሁ ከሲቲዝናችሁ ውጪ ሌላ ሀገር ሰርታችኋል ወይ ነው የሚላችሁ ከሰራችሁ yes ካልሰራችሁ no ትላላችሁ next በሉየን አንብቡት እናንተን የሚመለከት ስለሆነ ነውና እነዚህን የሞላችሁ ትሄዳላችሁ ለምሳሌ take care newborn baby እነዚህን ትሞላላችሁ ብቻ እናንተን የሚመለከት ምናምን ከሆነ ማለት ነውና እኔ ኖርማል እንደዚህ የነካው ልለፍ እናንተ translate እያረጋችሁ ያነበባችሁ ትሄዳላችሁ ከሰዓት አንፃር ነው ፈጠን ፈጠን ይያልኩ ልይድና ከዛ ኖርማል አንዳንዱ ጋር ዝም ብዬ ነው ቲክቲክ ይያረኩ ያለውት እናንተ አንብቡት ከዛን መጨረሻ ላይ እዚህ ጋር ምን ይላችኋል አዲሽናል ኢንፎርሜሽን ለምሳሌ እንግሊዘኛ ላይ ምን ያህል ናችሁ ነው ብለው የሚጠይቁት ለምሳሌ ሚዲየም ኮናችሁ ማከለኛ እንደዚህ አድቫንስድ ኮናችሁ ለምሳሌ እሺ ሚዲየም ፕላስ ከዛን እዚህ ጋር የሚጠይቃችኋል ስኪል ማለት ነውና ሚዲየም ፕላስ ዚጋ መጠየቁትን ለምሳሌ do you speak language IELTS ይላል IELTS ባይዚ ቀደም እንደነገርኳችሁ ቢኖርም ባይኖርም ችግር የለውም ግን IELTS ያላችሁ ሰዎች ካላችሁ yes በሉ ከሌላችሁ no በሉት ምንም የሚያመጣው ማተር የለም ቀደም ነግሬያችኋለሁና እነዚህ ነገሮች የነካችሁ ታልፋላችሁ አንብቡት እናንተ እንግዲህ እነዚህን ፎርሞች እንደዚህ ሞልታችሁ ከጨረሳችሁ በኋላ ምንድነው የምታረጉት መጨረሻ ላይ ካፕቻ ይመጣል ዚጋ ማለት ነው ይሄን ካፕቻ አንዴ እንደዚህ ታበሩታላችሁ አንዳንድ ሰዎች ስታበሩ እንደዚህ አይነት ኦፕሽን ያመጣላችኋል ከላይ ስቴርስ የሚል አለ እንግዲህ ደረጃን እየጠየቀ ነው እነዚህ ደረጃ ያለበትን ቦታ ቲክ ቲክ አድርጉ ነው የሚላችሁ ቲክ ቲክ ታረጋላችሁ እነሱን ከዛ ኔክስት ላላችሁ እሱ ካልተሳካ ሌላ ያው ሞተር ሳይክል ይላል ሞተሮችን ቲክ ቲክ ታረጋላችሁ ታልፋላችሁ ይሄ እንግዲህ ለሴኩር ነው የሚጠይቃችሁ እንደነዚህ ያሉ ነገሮችን ማለት ነውና ባስ እየጠየቀኝ ነው ባስን ለምረጥለት ሶስተኛው አሁንም ሞተር እየጠየቀኝ ነው ኦኬ ተሳክቷል ማለት ነውና መጨረሻ ላይ ምን ታረጋላችሁ ሰሚት ላላችሁ የዚህን ምን ይሆናል እናንተ ሰሚት ስላደረጋችሁ ቀጥታ የናንተ ኢንፎርሜሽን ለነሱ ይላካል የናንተ የላካችሁትን ዶክመንት አይተው ለስራው ብቁ ናችሁ ብለው ካመኑ ቀጥታ እናንተን በቪዛ ስፖንሰርሺፕ ይወስዷችኋል ማለት ነውና ቀደም በመግቢያ እንደነገርኳችሁ የቤት ወጪ የለባችሁም የተለያዩ ወጪዎች አይኖርባችሁ ማለት ነውና ሄዳችሁ ቀጥታ ወደ ስራ የምትገቡ ይሆናል እንግዲህ እዚህ ስራ ላይ ብቁ ናችሁ ወይም ብቁ ነኝ ብላችሁ የምታስቡ ሰዎች በተለይ እነዚህ ነርሲንግ ላይ የጤና ባለሙያ የሆናችሁ ሰዎች አፕላይ እንድታደርጉ አበረታታለሁ ይህ የስራ እድል የማይመለከታችሁ ሰዎች ካላችሁ ለሚመለከታችሁ ሰዎች በሙሉ ሼር እንድታደርጉ እላለሁ እንዲሁም ለሶቲዩብ ቻናል የመጀመሪያችሁ ከሆነ እለት እለት መለቃቸውን አስተማሪ መረጃዎች ወደ እናንተ እንዲደርሱ የሶቲዩብ ቻናልን ሰብስክራይብ አድርጉ ላይክ ሼር እያደረጋችሁ በቀጣይ እንግዲህ በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ ባይ ባይ